ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ እለታዊ ዜናችን ነሆ ጀመረ በዕለታዊ ዜናችን የያዝናቸውን ጉዳዮች አርስተ ዜናዎቹን እናስቀድም በአዲሱ የአማራ ክልል ረዕሰ መስተዳድር አረጋ ከበደ በአለ ሲመት በርካታ እንግዶች ተገኝተዋል ከፍተኛ የጦር ጄኔራሎች የደህንነት አመራሮች ሽመልስ አብዲሳን ጨምሮ የክልል ርዕሰን መስተዳድሮች እንዲሁም ሌሎች ባለስልጣናት ተገኝተዋል ስለ አዲሱ የአማራ ክልል ረዕሰ መስተዳድር በአለ ሲመት የምንላችሁ ይኖረናል በኢትዮጵያ ውስጥ ነገሰው የነገሰው ፍርሃት የወለደው ጨለምተኝነት ገዢ ተገዢን ተገዢ ደግሞ ገዢን እንዲፈራ አድርጓል ሰሞኑን ደግሞ ጠቅላይ ሚኒስትሩ የኢትዮጵያ ህዝብ አልተረዳኝም እንጂ አለም ተረድቶኛል አይነት መልእክት ማጋራታቸው ይታወሳል አገዛዙ ህዝብን በድሮን በሚጨፈጭፍበት ሀገር ተፈጥሯዊ ነጻነትን የሚገድቡ በርካታ አምባገነናዊ ተግባራት እየተከናወኑ እንዴት መተማመን ይቻላል አገዛዙስ ህዝቡን ለምን ይፈረዋል በዚህ ጉዳይ ላይ በዝርዝር የተነሳን አንድ ማብራሪያ በዜናችን ይዘናል ውድ ቤተሰቦቻችን ከነዚህ ርዕሰ ጉዳዮቻችን በተጨማሪ የአማራ ብልጽግና ሊታወቅልኝ ይገባል ሲል አወጣውን መግለጫ በመጠኑ እንመለከታለን እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሲሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የህግ የበላይነትን በማረጋገጥ ህብረ ብሔራዊ አንድነታችን እናጽና ሲል የአማራ ክልል ብልጽግና ፓርቲ በወጣው መግለጫ ጠይቋል የክልሉ ብልጽግና ፓርቲ በመግለጫው እኩልነት የሚረጋገጠው ፍትህ የሚነግሰው ሰላምም የሚሰፍነው ሁላችንም ለህግ ተገዥ ስንሆን ብቻ ነው ብሏል የህብረ ብሔራዊ አንድነታችን እንቅፋት የሆኑትን ጽንፈኝነትና አክራሪነትን በህግ የበላይነት ማክሰም ያስፈልጋል የሚለው የአማራ ብልጽግና ፓርቲ መግለጫ የህግ የበላይነት ካልተከበረ ስርዓት አልበኝነት ሀገርና ህዝብን ዋጋ ማስከፈሉ ሳይ ታለም የተፈታ ነው ሲል አትቷል ስርአት አልበኝነት በታኝ እንጂ አይሰበስብም ለዚህም ነው የህግ የበላይነት መከበር ትላንትም ሆነ ዛሬ የህዝባችን መሰረታዊ ጥያቄ ሆነው ባይ ነው የክልሉ ብልጽግና ፓርቲ መንግስት ደግሞ የህግ የበላይነትን በማረጋገጥ የዜጎችን ሰላምና ደህንነትን የማስጠበቅ ሀላፊነት ብቻ ሳይሆን ግዴታም አለበት በማለትም ጭምር ፓርቲው በዚሁ መግለጫው ለውይይትና ለምክክር ቅድሚያ በመስጠት ኃይል መጠቀምን አዘግይቻለሁ ይህ ግን እንደ አቀሙስንነት ታይቶብኛል ይህም ይመስላቸውም የውሃዎች ብዙ ናቸው ብሏል ኢትዮጵያ ከራሱ አልፋ ለዓለም ሰላም ድድሻቸውን የሚወጡ ጀግኖች አገር ናች ሲልም ያክላል የውይይት ባህልን ማዳብርና እንዲህ ልዩነቶችን ማስተናገድ ለምንገነባው ዲሞክራሲያዊ ስርዓት ጉለህ ሚና ይጫወታልና ብልጽግና ፓርቲ እንደ ፓርቲ እየወሰዳቸው የሚገኙ አበረታች እርምጃዎችን አጠናክሮ ይቀጥላል ሲል ነው የአማራ ብልጽግና ፓርቲ በመግለጫው ላይ ያተተው የክልል ርዕሰ መስተዳድሮች በአማራ ክልል አዲስ ርዕሰ መስተዳድር ባለ ሲመት ላይ ለመገኘት ባህር ዳር እየገቡ ነው የክልል ርዕሰነ መስተዳድሮች በአማራ ክልል ርዕሰ መስተዳድር በአለ ሲመት ላይ ለመታደም ባህር ዳር መግባታቸው ተነግሯል ርዕሰነ መስተዳድሮቹን የአማራ ክልል ርዕሰ መስተዳድር አረጋ ከበደ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬና የክልሉ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል የአማራ ክልል ምክር ቤት ነሐሴ 19 ቀን 2015 ዓ ባደረገው አስቸኳይ ጉባኤ ድሞን ረዕሰ መስተዳደር ይልቃል ከፋለን የመልቀቂያ ጥያቄያቸውን ተቀብሎ አቶ አረጋ ከበደን ረዕሰ መስተዳደር ማድረጉ ይታወሳል ትላንት የአማራ ክልል ረዕሰ መስተዳደር ሆኖ የተሾሙት አረጋ ከበደ ባለሲመታቸው ዛሬ በባህር ዳር ይከናወናል ረዕሰ መስተዳድሮች ባህር ዳር የገቡት በአዲሱ ረዕሰ መስተዳደር በአል ሲመትና የስራ ርክክብ ለመታደም ነው ተብሏል በዚህ የአዲሱ የአማራ ክልል ረዕሰ መስተዳደር አረጋ ከበደ በአለሲመት ላይ የአማራ ክልል ምክር ቤት አፈጉባኤ ፋንቱ ተስፋ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩነህ የቀድሞው የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የጦር ኃይሎች ምክትል ጠቅላይ ታማጆር ሹም ጄኔራል አበባ ታደሰ እንዲሁም የክልል ርዕሳን መስተዳድሮች ጄኔራሎች ከፍተኛ የመንግስት የስራ ኃላፊዎችና ጥሪ ጥር የተደረገላቸው እንግዶች ተገኝተዋል ይህንን ዘገባ እያጠናቀርን ባለንበት ወቅት የአዲሱ ርዕሰ መስተዳደር በአለ የስራ ርክክብ እየተካሄደ ይገኛል በዚህ የአዲሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደ በአለ ሲመት ላይ የአማራ ክልል ምክር ቤት አፈጉባኤ ፋንቱ ተስፋይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ የቀድሞ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የጦር ኃይሎች ምክትል ጠቅላይ ታማዦር ሹም ጄነራል አበባው ታደሰ እንዲሁም የክልል ርዕሳን መስተዳድሮች ጄኔራሎች ከፍተኛ የመንግስት የስራ ኃላፊዎችና ጥሪ ጥር የተደረገላቸው እንግዶች ተገኝተዋል ይህንን ዘገባ እያጠናቀረን ባለንበት ወቅት የአዲሱ ርዕሰ መስተዳደር በአለሽመትና የሥራ ርክክብ እየተካሄደ ይገኛል ኢትዮጵያ ውስጥ መንፈሳቸው በፍርሀት የተበላና በፍርሃት ቆፈን ተቀፍድዶ የሚማቅቀው ህዝቡ ብቻ ሳይሆን ያገዛዙ ስርዓቶችም ጭምር ናቸው ህዝብ የአገዛዝ ስርአቱን ይፈራል አገዛዙም ህዝቡን ክፉኛ ይፈራል ፍርሃቱም አለማተማመንን ስለ ህዝብ የመንግስትን ፕሮፖጋንዳ አይሰማም መንግስትም የህዝብን ብሶት አይሰማም ለዚህ ከሁለት ቀን በፊት ኢትዮጵያ የብሪክስ አባል መሆኗን የሚያበስር ዜና ተከትሎ መግለጫ የሰጡት ጠቅላዩ እኛ የኢትዮጵያ ህዝብ አያምነንም እንጂ አለም ግን የደረስንበትን እድገት ተረድቶልናል የምትለው ንግግራቸው ጥሩ ማሳያ ነች በአጭሩ ህዝብ አያምንንም ነው ውድ ቤተሰቦቻችን ቀደም ሲል ቀንጭበን ያሰማናችሁን ሀሳብ ያገኘ ነው ከያሬድ ኃይለማርያም ገጽ ላይ ነው የሰብዊ መብት ተሟጋቹ ያሬድ ኃይለማርያም ፍርሀት የወለደው ጨለምተኝነት ገዢ ተገዢን ተገዢ ገዢን የሚፈራበት አገር ሲሉ በማህበራዊ ትስስር ገጻቸው ላይ ከዚህ ጋር በተያያዘ አንድ ጽሑፍን አስነብበዋል የመብት ተሟጋሹ ያሬድ ኃይለማርያም ህዝብና መንግስት ይፈራራሉ አይተማመኑም የሚለውን መልእክታቸውን እንደሚከተለው እናቀርብላችሁ ዘኢነሚዝ ፊር ዊንክ ኢትስ ሄት በት ፊር ይህ የማህተ አባባል ነው እንደ ኢትዮጵያ አምባገነናዊ ስርአቶች በተፈራረቁበት አገር በማህበረሰቡ ውስጥ ስር የሰደደ ብቻ ሳይሆን ቀንድ ያበቀልም ፍርሃት ቢኖር የሚያስገርም አይደለም አምባገነናዊ ስርአቶች ህዝብን ጸጥ ለጥ አድርጎ የሚገዙበት ትልቁ መሳሪያቸው ፍርሃት ነው ፍርሃትን በማህበረሰቡ ውስጥ ማስረጽ ነው ፖሊቲክ ኦፍ ወይም ፍርሃትን በማህበረሰቡ ውስጥ የማስረጽ ፖለቲካ ለአምባገነን ስርዓቶች ኒውክለር ቦምብ የመታጠቂያ ሰምቼሃለሁ ለረዥም ጊዜ በአፈና በግዞት በገፋ አገዛዝ ውስጥ የቆየ ሕዝብ ከአገዛዝ ሥርዓት ቢላቀቅ እንኳን በትራይኖፎቢያ ዘ ፊሮፍ ዲክታተርሺፕ ሲሰቃይ ይኖራል ፍርሃት የሰውን ልጅ መንፈስ ይበላል ወይም ያኮስሳል በፍርሃት የተበላች ነፍስ ወይም በፍርሃት ቆፈን የተተበተበች ነፍስ ደግሞ አቅምቢስ ደንባራ ተሸማቃቂ በራሱ የማይተማመን ለአርነቱ የማይቆም የራሱን ጥላ የሚፈራ ማህበረሰብ ይፈጥራል ሁሉም ያገዛ ስርአቶች በማህበረሰብ ውስጥ ፍርሃትን ማስረጽ አንዱና ዋነኛ የስልጣን ማስጠበቂያ ፈለጉትን አይነት ፖሊሲ በህዝብ ላይ ለመጫን ያሻቸውን ለማድረግና ፈላጭ ቆራጭ ለመሆን የሚጠቀሙበት ሀይል ያለው መሳሪያቸው ነው ለዚህም የጦር መሳሪያቸውን በመገናኛ ብዙሀን የሚተላለፉ ፕሮፓጋንዳዎችን የኢኮኖሚ ፖሊሲያቸውን የታሪክ ትርክቶችን ዴሞግራፊ ወይም የህዝብ አሰፋፈርን ቋንቋን የህግ ማዕቀፎችን የጅምላና ህገወጥ እርምጃዎችን ሌሎችንም የፍርሃት ማስረገጫ መንገድ አድርገው ይጠቀማሉ ወደ ሀገራችን ተጨባጭ ሁኔታ ስንመለስ እንዲህ ፊር ወይም በፍርሃት ቆፈን የተመታው ፖለቲካችን ገዢውንም ተገዢውንም ተብትቦ እናገኘዋለን ኢትዮጵያ ውስጥ መንፈሳቸው በፍርሃት የተበላና በፍርሀት በፍርሃት ቆፈን ተቀፍድዱ የሚማገቀው ህዝቡ ብቻ ሳይሆን የአገዛዝ ስርአቶቹም ጭምር ናቸው ህዝብ የአገዛዝ ስርአቱን ይፈራል አገዛዙም ህዝብን ክፉኛ ይፈራል ፍርሃቱም አለመተማመንን ስለፈጠረ ህዝብ የመንግስትን ፕሮፖጋንዳ አይሰማም መንግስትም የህዝብን ብሶት አይሰማም ለዚህ ከሁለት ቀን በፊት ኢትዮጵያ የብሪክስ አባል መሆኗን የሚያበስር ዜናን ተከትሎ መግለጫ የሰጡት ጠቅላይ ሚኒስትሩ እኛ የኢትዮጵያ ህዝብ አያምንንም እንጂ አለም ግን የደረስንበትን እድገት ተረድቶልናል የምትለው ንግግራቸው ጥሩ ማሳያ ነች ባጭሩ ህዝብ አያምነንም ነው አዎ የታፈነ ግፍና ሰቁቃ ይዋጠው በትንሽ በትልቁ መንግስት በደነበረ ቁጥር እያፈሰ ወደ ማጎሪያዎች የሚወረወር ሰልፍ ወጣህ ተብሎ የሚገደል ሐሳቡን በነጻነት የመግለጽ ነጻነቱን የተገፈፈ በሀገሩ ጉዳይ ባዳ የተደረገ ከጦርነትና የግጭት አዙሬት መውጣት ያልቻለ በታጣቂ ቡድኖች የሚዋከብ በገፍ በማንነቱ የሚገደል በጠራራ ፀሐይ የሚታፈን በድሮን የሚደበደብ ከቀየው የሚፈናቅልና በማንነቱ መንገድ የሚዘጋበትና የሚሳደድ በገዛ ሀገሩ የመንቀሳቀስ ነጻነቱ የተገደበ በፖለቲከኞች ሰራሽ ረሃብና አምጠን የሚሰቃይ ነፍሱ ከውጭ በሚመጣ እርዳታ ላይ የተንጠለጠለች ሙስና ያጎበጠው በሀገሩና በመንግስት ተስፋ የቆረጠ ህዝብ ጠቅላዩን ባያምናቸው ምን ይደንቃል ወደ ዋናው ርዕስ ስመለስ ፍርሀት ነፍሳቸውን ቦርቡራ በስጋትና በጭንቀት ውስጥ ሆነው ሀገር የሚመሩ ፖለቲከኞች በህዝቡ ውስጥ የሚያሰርጹት ፍርሀት የራሳቸው ጭምር ስለሆነ የፖለቲካ ድባቡ ሁሌም ውጥረት የነገሰበት በግጭት የተሞላ ሰላም የራቀውና ጨለምተኝነትም የተንሰራፋበት ነው ህዝብ የራሱንም የገዢዎችንም ፍርሀት ይሸከማል የዛሬው ኢትዮጵያ በፍርሀት ቆፈን በሚማቅቁ ሹሞች እጅ እንደወደቀች ለማየት የባለስልጣና ናቱን ንግግሮች አንድ በአንድ ማጤንና የህዝብን ቁጣ ለማብረድ የሚወስዷቸውን የፈሪዱን ላይ የሚመስሉ እርምጃዎች ማስፈራሪያዎች በየመንግስት ቢሮ የሚስተዋለው የሹሞች ብልግና የመንግስት ሚዲያዎች አታካች ፕሮፓጋንዳዎች ጥሩ ማሳያዎች ናቸው በዚያው ልክ የኑሮ ውድነት ያላሸቀው የማህበራዊ ቁርኝቱ ወይንም ሶሻል ፋብሪክ የተበጣጠሰበትና እርስ በርሱ እንዳይተማመን የተደረገ የኑሮ ዋስትና ማጣት ስራጥነት አጥነት የመንግስት አፋኝ ፖሊሲዎች ጦርነትና ግጭቶች የደህንነት ዋስትና ማጣት መድሎ ና በማንነት ላይ ያተኮሩ መገፋቶች ተደማምረው መንፈሱን ክፉኛ ያላሸቁት ህዝብ ከዚህም የከፋ ሊመጣ ይችላል በሚል በጥልቅ ስጋትና ፍርሃት ውስጥ ተውጦ አላችሁም ከቤት አከራዩ ጀምሮ በየደረጃው እጣ ፈንታውን የሚወስኑለት አካላት ሁሉ ይፈራል ጠዋት ከቤቱ በሰላም ወጥቶ ማታ ሲመለስ የቤት ኪራይ መቶ ፐርሰንት ምንም ዋስትና ስለሌለውም ተሸማቆ ይኖራል ኢትዮጵያ ገዥም ተገዥም መሪም ተመሪም ጠርናፊም ተጠርናፊም በፍርሃት የሚሟቁቁባት ሀገር ሆናለች። ከትላንት ወዲያ መቀሌ ላይ ለአሸንዳ ወይንም አጀንዳ በአል የኦሮሚያ ክልል ፕሬዝዳንትን መልእክት ያስተላለፉት ሹም የግጭት መርዛቸውን የረጩትና ሀገሪቱን ወደ ሌላ ግጭት ለመክተት ጥሪ ያደረ ጉበት እንዲሁም በትላንትና ለት በአማራ ክልል ምክር ቤት የታየው ውጥረትና የሹምሽር በመንግስት አካባቢ ያለውን ጥልቅ ፍርሀት ቁልጭ አድርገው ያሳያሉ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ፍረጃዎች ተደጋጋሚ ወታደራዊ ትዕይንቶች ልብ ወለድ የሚመስሉ የዶክመንተሪ ትረካዎች የሐሰት ክሶችና ውንጀላዎች ፍርሃት ከማስረጽም በላይ ያጸናሉ በዚያው ልክ የተቃዋሚ ፓርቲዎች የሲቪክ ማኅበራትና ሌሎች አካላትም የሚወጧቸውን መግለጫዎች ካስተዋላችሁ በፍርሃትና በስጋት የተሞሉ ናቸው የመገናኛ ብዙሀንና ማኅበራዊ ድረገጾችም እንዲሁ በአስፈሪ ዘገባዎች የተዋጡ ናቸው በጥቅሉም በፍርሃት ድባብ ተውጠናል ዛቻ ማስፈራሪያዎች አየሩን ሞልተውታል መንግስት ህዝብን ተቃዋሚዎቹን ጋዜጠኞችን የሲቪክ ማህበራትን ነጋዴዎችን ሰራተኞችን ባለሀብቶችን ባለርስቶችን ሲያስፈራራ ይውላል በዚያው ልክ ሁሉም መንግስትን አብዛኛው በግላጭም ባይሆን ሲያስፈራራ መንግስት ላይ ሲዘት አልፎ አልፎም ታጣቂዎች ሹሞቹን በመግደል የቀሩትን ለማሸበር ሲጥሩ

ጥልቅ ፍርሃት ህዝብን ለግዞትና ከአፈና ጋር ተላምዶ እንዲኖር የማድረግ አቅም ያለውን ያህል የአገዛዝ ስርአቱን በተመሳሳይ ሁኔታ በጥልቅ ፍርሃት ውስጥ ሲወድቅ ግን ነውጥ ሁከት አመፅ ጦርነትና የእርስ በርስ ግጭቶች ይስፋፋሉ ኢትዮጵያ በዚህ ደረጃ ላይ የምትገኝ ይመስለኛል መፍትሄው ቀላል ባይሆንም የማይቻል ግን አይደለም ስልጡን ወደሆነ የመደማመጥ የመነጋገር የመደራደር ለህግና ስርአት ተገዥ መሆን ሀገርን የማስ ያስቀደም በሀሳብም ሆነ ሌሎች ልዩነቶች የማመን ፍርሀት በልቶ የጨረሰውን መንፈሳችን እንዲያገግምና እንዲለመልም እድል የመስጠት ስራዎች ግን ይጠይቃል ፍርሀት የወለደው ጨለምተኝነት ገዢ ተገዢን ተገዢ ገዢን የሚፈራበት አገርም ተጻፈ በያሬድ ኃይለማ